በስማ አብ ወልድ ወመንፈስ ቅዱስ አሃዱ አምላክ አሚን እንደምናደራቸው እንደምንሰነበታቸው ምህረቱ ብዙ የሚሆን በቸርነቱ ይህን ጊዜ የሰጠን እግዚአብሔር ስሙ የተመሰገነ ይሁን በእግዚአብሔር ቸርነት የትምህርታችን ርዕስ ጥቃቅን ቀበሮች የሚል ነው መሀሌ መሀሌ ምዕራፍ ሁለት ቁጥር 15 ላይ ያለውን በጸሎት መንፈስ ሆነ እናነባለን ወይናችን አብቧልና የወይናችንን ቦታ የሚያጠፉትን ቀበሮዎች ጥቃቀኑን ቀበሮዎች አጥምዳችሁ ያዙልን ሁሉን የምትይዝ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን በምህረት ገናና የሆንከው በይቅርታህም የተደነከው በዘመናት ብሩክ በአመታትም ጻድቅ ሆነ የምትኖር ጌታችን ሆይ ምስጋና እናቀርብልሃለን ስለ ቸርነትህ ስለ ምህረት ታላቅነት አመቱን በሰላም አሳልፈ ለዚህ ቀን ለዚህ ሰዓት ስላደረስከን ታማኝነትህም ብዙ ስለሆነ እናመሰግናለን ስለማይዘናጋው ጥበቃ ስለማይጎድለው መግቦት ጌታዊ ክብር ምስጋና ለአንተ እናቀርብልሃለን ቀሪውን ሰዓት የእድሜ ዘመናችንን እንድትባርክልን በማስተዋል አንተንም በማወቅ እንድታሳድገን ጥበብህን ምክርህንም እንድትሞላብን አቤቱን ጠይቀሃለን ስለ ቸርነትህ ስለ ምረትም ታላቅነት በዚህም ትምህርት ላይ ደግሞ የአንተን ሐሳብ ደገኛውን ምክርህን እናገኘው ዘንድ በጸጋ አግዘን በጌታችን በመድኃኒታችን በኢየሱስ ክርስቶስ በእርሱ ያለ ክብር ፅን ለአንተ ይገባሃል ከእርሱ ጋር ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላዓለሙ አሚን የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን ርእሳችን ጥቃቅን ቀበሮች የሚል ነው የማይታዩ ረቂቅ የሆኑ ነገሮችን የምናይበት መነፅር ምንድን ነው ካልን የእግዚአብሔር ቃል ነው የእግዚአብሔር ቃል ስለ እግዚአብሔር ብቻ ሳይሆን ስለ ራሳችንና ስለምንኖርበት አለም የምንገነዘብበትም ነው የእግዚአብሔርን ቃል ካላገኘን ህይወት ሁልጊዜ ጊዜ በእንግዳነቷ ታስደነግጠናለች እንግዳ ነገሮች አስደሳች ሊሆኑ ይችላሉ እንግዳ መከራዎች ግን የማያቋርጥ ድንጋጤ ውስጥ ይከቱናል የእግዚአብሔርን ቃል የምናውቅ ከሆነ ስለ እግዚአብሔር ስለ ራሳችን ስለምንኖርበት ዓለምና ስለደረስንበት ዘመን ስለምንገነዘብ የምንሰማው የምናየው ነገር አያስደነግጠንም በአጭር ቋንቋ መረጃ ያለው አይደነግጥም ከዚያ ሁሉ በላይ የእግዚአብሔር ቃል ያለው አይደነግጥም ይህ ዘመን ስለ ራሱ የሚነግረን ነገር አለ ዘመኑን በሚመለከትም ብዙ ሙገሳዎች ከተለያዩ ወገኖች ይሰማሉ ብርሃናዊ ዘመን የስልጣኔ ዘመን አለም በሺ ዘመናቶች ተጉዛ ያልደረሰችበትን በጥቂት ዓመታት ውስጥ ከፍታው ማማ ላይ የወጣችበት ነው እየተባለ ይደነቃል ይህንን ዘመን ይህንን ወራት ግን የእግዚአብሔር ቃል ምን ይለዋል ዘመኑን በእግዚአብሔር ቃል ማየት ካልቻልን ዘመኑን ማሸነፍ አንችልም እያንዳንዱ ብልጭልጭ ነገር ይዞት የመጣው የፈራረሰ ነገር አለ እያንዳንዱ ስልጣኔ ይዞት የመጣው የማይድንቁ ስላለ እያንዳንዱ እውቀት ይዞት የመጣው የራሱ ፍርሃት አለ ይሄንን እንዴት ነው የምናሸንፈው ክፉ በሚያስፈራበት ዘመን አልፈናል ደግ የሚመስል ነገር ሲያስፈራ እንዴት ነው የምንወጣው ጥሩ የሚመስለው ነገር ጭንቀት ሲሆንብን እንዴት ነው የምንወጣው ለብዙ ዘመናት የሰው ልጆች በርቀት ሆነው ለመገናኘት ተመኝተዋል ስለዚህም የመገናኛ ስልኮችን ሲያገኙ ተደስተዋል ዘላዋል ዛሬ በእጃችን ላይ የጨበጥ ነው ስልካችን ለእኛም ለልጆቻችንም ምስጋት እየሆነን ያለው ስለዚህ በረከቱ እርግማን እየሆነ ሲመጣ ጥሩ ነገር እየከፋ ሲመጣ እልል ያልንበት ነገር ኡ ሲያሰኘን መፍትሄው ምንድን ነው ጥቃቅን ቀበሮችን የምናየው ለዚህ ነው አይን የማያያቸው ነገሮች አሉ ቤተ ሙከራም የማያያቸው እጅግ የረቀቁ ነገሮች አሉ ሁሉን ግን የእግዚአብሔር ቃል ያያል የእግዚአብሔር ቃል ካለን በድንግዝግዝ አንኖረም ሰው ማለት ሲደርስ እንዲያውቀው ሆኖ የተፈረደበት ፍጡር አይደለም አንድን ነገር ባሻገር እንዲያየው የቃሉ መነጽር ተሰቶታል። ትንቢቶችን ምናጠነው ለዚህ ነው ትንቢቶችን የምናጠናው እየመጡ ያሉ ዘመናትን ለማስተዋል ለመዘጋጀትም ነው የትንቢት አላማው ማስደንገጥ አይደለም ማዘጋጀት ነው በዚያ ዘመን እንዲ ይሆናል ሲባል እንድንዘጋጅ እንጂ እንድንጨነቅ አይደለም እግዚአብሔር አውቃለሁ ብሎ ለመመካት አይደለም ትንቢት የሰጠን አውቀን እንድንጠነቀቅ ነው ትንቢቶች ያልደረስንባቸውን ቀኖች የሚተነትኑ ናቸው ስለዚህም ያልደረስንበት ቀን በእግዚአብሔር የታወቀ ነው በእግዚአብሔር የታወቀ ነገር ደግሞ በእግዚአብሔር ቁጥጥር ስር ነው ያለው ጥቃቅን ቀበሮዎች ምንድን ናቸው ይህንን ትምህርት መማር ለምን አስፈለገን ከሚለው እንጀምራለን የመጀመሪያው ልማዶች ሃይማኖት እንዳይሆኑብን ስለ ነው ልማዶች ሃይማኖት እንዳይሆኑብን ስለ ሰጋን ነው አንዳንድ ነገሮች በመለመዳቸው ብቻ የቅዱስነት ማዕረግ እያገኙ ነው ያሉት ከሰይጣን አሰራር አንደኛው ማለማመድ ነው ሰይጣን እጅግ የምናወግዘውን እጅግ የምንጠላውን እጅግ የምንጠነቀቀውን ነገር ደጋግመን እንድንሰማው በማድረግ ያለማመደናል ብዙ ልማዶች ሲቆዩ እንደ ጽድቅ እየታዩ ይመጣሉ ይህንን ዘመን አስጊ ከሚያደርጉት ነገሮች አንዱ ሚዛን የሌለው ዘመን ነው ይሄ ነገር ልክ አይደለም ስትሉ የሚሰጣችሁ ምላሽ ላንቺ ነው ላንተ ነው ልክ ያልሆነው የጋራ እውነት ከሌለ የጋራ አለም ሊኖር አይችልም የኔ እውነት ለእኔ የእናንተ እውነት ለእናንተ ከሆነ አለም ስምንት ቢሊዮን ቦታ ነው የምትቀዳደደው እውነት ምንጯ ሰውም አይደለም እውነት ምንጫ ታሪክም አይደለም እውነት ምንጫ ፍልስፍናም አይደለም እውነት መለኮታዊ መገለጥ ናት እውነትን ተቀበልናት እንጂ አልፈጠርናትም ስለዚህ ሁላችን ልንሰግድለት የሚገባ እውነት ምንድን ነው ሁላችን ልንገዛለት የሚገባ እውነት ምንድን ነው አዎ ልማዶች ሃይማኖት እየሆኑብን ያሉት ሃይማኖት ራሳችንን የምንሰጥለት ነገር ነው ሃይማኖት የምንኖርለት ነገር ነው ሃይማኖት ሁሉን ትተን የምንከተለው ነገር ነው ዛሬ የሰው ልጅ ለልማዱ የሃይማኖትን ያህል እየታመነለት ነው ያለው ሁለተኛ ይህን ትምህርት መማር ያስፈለገ ለምንድን ነው ትንንሽ ችግኞች ዛፍ እንዳይሆኑ ለመግለጥ ነው ትንንሽ ችግኞች ዛፍ እንዳይሆኑ ለመግለጥ ነው ችግኞች ከኛ በቁመት የሚያንሱ ናቸው ከእኛ በጉልበት የሚያንሱ ናቸው ይሄ ብቻ አይደለም በጣታችን የሚቃኑና የሚሰበሩ ናቸው ችግኞችን ግን ስንተዋቸው ዛፍ እየሆኑ ይመጣሉ በቁመት ይበልጡናል በጉልበት ይበልጡናል በጣታችን አይደለም በመጥረቢያም የሚያስቸግሩበት ደረጃ ላይ ይደርሳሉ ስለዚህ በማለዳ በችግኝነቱ ማቃናት እጅግ አስፈላጊ ነው አንዳንድ ጉዳዮች ጊዜ ያልፍባቸዋል አንዳንድ ጉዳዮች ሚሊዮን ጥፋት አድርሰው ነው የሚቆሙት ስለዚህ ትንንሽ ችግኞችን ትንንሽ ችግሮችን በማለዳው መቅጨት ያስፈልጋል ለዚህ ነው ጥቃቅን ቀበሮዎችን የምናጠነው ሶስተኛ የመረጥነው መንገድ ጉዳት እንዳያመጣብን ነው የመረጥነው መንገድ ጉዳት እንዳያመጣብን ነው بزي زمن لاي سوشي ناقر من سمونا قرأ الله يعني عطيائي يعني فلسفنا يعني يهيوت مره يميروت ناقر الله لم يفز أموت لأيان دان دو سهتت كالنسو عطيائي يتنسى يسعدك أكابا لبسوطان يمرتو تنقر እንዳይነካባቸው ስህተትም ቢሆን በትክክለኛ ስሙ እንዳይጠራ ዘብ ይቆማሉ ነገር ግን ሁላችንም እየተጓዝን ያለነው የዘራ ነውን ለማጨድ ነው የምንኖረው የዘራ ነው ለማጨድ ነው ዛሬ እያጨድን ከሆነ ትላንት የዘራ ነው ነው ዛሬ የምንዘራው ደግሞ ነገ የምናጭደው ነው ስለዚህ የመረጥነው መንገድ ጉዳት እንዳያመጣብን ለማስጠንቀቅ ነው ነገ ዛሬ ላይ ነው የምታልቀው ነገ ጥሩ ነች ነገ ክፉ ነች ዛሬ ላይ ነው የምታልቀው ነገ በዛሬ ውሳኔያችን ላይ ተንጠልጥላለች ነገን መልካም ለማድረግ ዛሬ ነው የምንሰራው ነገ ላይ ነገ አትሰራም በዚህ ምክንያት የመረጥነው መንገድ ጉዳት እንዳያመጣብን ስለ ጥቃቅን ቀበሮዎች መማር አስፈልጎናል ጠቢቡ በማሌ መሐሌ በምዕራፍ ሁለት ቁጥር 15 አምስት ላይ ወይናችን አብቧልና የወይናችን ቦታ የሚያጠፉትን ቀበሮች ጥቃቅኑን ቀበሮች አጥምዳችሁ ያዙልን ይላል ወይኑ ማበቡ ጥሩ ነገር ነበረ ደስታም ነበረ ወዳጆች ለግብዣ የሚጠሩበትም ነው በእስራኤል ምድር ላይ ወይኑ ሲቃረብ ሰርጎች መደገስ ይጀምራሉ ነገር ግን አንድ ስጋት መጣ ያ ስጋት ምንድን ስንል ጥቃቅን ቀበሮዎች ናቸው ወይኑን የሚያሰጉት ግዙፍ የሆኑ ዝሆኖች አይደሉም ጥቃቅን ቀበሮዎች ናቸው ትንንሽ ነገሮች ትልቅ ጉዳት ያመጣሉ ትንንሽ ነገሮች ከእይታ የተሰወሩ ናቸው በልብ ላይ ክብደት አይሰጣቸው ምን ያመጣሉ ተብሎ የሚናቁ ናቸው እነርሱ ግን ወይኑን ያጠፋሉ አይታችሁ ከሆነ በአለም ላይ ጀግና የሚባሉ ሰዎች የሚሞቱት ጀግና ባለሆኑ ሰዎች ነው ለምን ስንል በንቀት ነው የሚጠብቋቸው ያለ ዝግጅት ነው የሚጠብቋቸው ምን ያመጣል ብለው ነው የሚተዋቸው ስለዚህም ሀያላን በደካሞች ይሞታሉ ጥቃቅን ቀበሮች የሚናቁ ናቸው መናቃቸው ደግሞ ዝግጅት እንዳይኖር አድርገዋል በዚህ ምክንያት የወይኑን ቦታ ምን ይላሉ ያጠፋሉ። ጠቢቡ ሰለሞን የእስራኤል ንጉስ በመሆኑ እየተናገረ ያለው ሀገራዊ አጀንዳ ነው እየተናገረ ያለው ትልቅ ርዕስን ነው ስለ ግለሰብ ሳይሆን ስለ ህዝብ እያወራ ነው ያለው ወይን የተባለች ማናት ወይን የተባለች እስራኤል ናት እግዚአብሔር አምላክ እስራኤልን የሚያውቃት እንደ ዜጋ አይደለም ወይም የእስራኤልን ህዝብ እግዚአብሔር የሚያውቀው እንደ ዜጋ አይደለም እንደ አማንያን ነው የሚያውቃቸው እንደ ካህናት መንግስት ነው የሚያውቃቸው መቼም በዚህ ዓለም ላይ ስንኖር እንደ ዜጋ እንደ ሰው ብቻ ላይ መኖር ያለብን እንደ ክርስቲያንም መኖር አለብን እግዚአብሔር እኛን የሚያውቀን ከእኛም የሚጠብቀው ነገር እንደ አማኒ ነው እንደ ምእመን ነው ከእኛ የሚጠብቀው ስለዚህም ወይን ማናት ስንል ወይን እስራኤል ናት ወይን የበረሃ ተክል ነው እስራኤልም በበረሃው ስፍራ የተተከለች የእግዚአብሔር ስስት ናት ዓለሙን ስንመለከተው ለእምነትም ለአማንያንም በረሃ ነው ይህ ዓለም ለማመን ለበጎነት የማይረዳ ዓለም ነው በጎ የምንሆነው አካባቢው ስለሚደግፈን ዓለሙ ለመልካምነት አረንጓዴ መብራት ስለሚያበር አይደለም የእግዚአብሔር መንፈስ ስለሚያግዘን ነው ለእግዚአብሔር ለመኖር የእግዚአብሔር ኃይል ያስፈልገናል ለበጎነት ከዚህ ዓለም ውጭ የሆነ ኃይል ያስፈልገናል ወይን የበረሃ ተክል ነው በበረሃው አለም ላይ ለጽድቅ በረሃ ለፍቅር በረሃ ለቸርነት በረሃ በሆነ አለም ላይ ተተክለናል ዛሬ የምታዩት ነው በጎ የሚያደርጉ ሰዎችን ሁሉም ሰዎች ቃለ መጠይቅ ያደርጉላቸዋል ሁሉ ሰዎች ይጎበኟቸዋል በጎነት ግን ለተቋም የተሰጠ አይደለም በጎነት በዚህ ዓለም ላይ እያንዳንዱ ሰው የሚኖርበት የመኖሩ ምክንያት ነው ሰዎች በጎነትን በአደራ ለጥቂት ሰዎች ሰጥተዋል አንድ ችግረኛ አይተው ከራሩ የሚሉት ነገር እገሌ የሚባል ምርጃ ውስጥ ለምን አናስገባው ነው የሚሉት እኔ ለምን አረዳውም አይሉ ለምን ስንል በጎነት ለተቋም ተሰጥቷል በጎነት ለጥቂት ሰዎች ተሰጥቷል እኛማ ያልታደልንን ብሎ ደግሞ በጎ ላለመሆኑ ምሰሶ ያቆማል በጎነት የእያንዳንዱ ነፍስ ግዳጅ ነው አምላክ ፊት ስንቆም እምንጠየቀው ነው የት ሀገር ልብስ ገዛችሁ ምን አይነት ቤት ውስጥ ኖራችሁ ምን አይነት መኪና አሽከረከራችሁ አንባልም በሰማይ ምን አይነት በጎ ነገር አደረጋችሁ ስለ መብት ኑሯችን አንጠየቅም በሰማይ ስለ መሶ አይተነት ኑሯችን ዛሬ ዓለም እየኖረ ያለው ለመብት ነው ለመስዋዕትነት አይደለም ሁሉ ሰው መብቴ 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 ነው የሚለው በመብት የሚድን አለም የለም በመስዋዕትነት የሚድን ዓለም ነው ያለው በመብትማ ከሆነ የሰማይ አምላክ እግዚአብሔር የበደለውን የሰው ልጅ እሲወል ወይም ከምድረ ገጽ አጥፍቶ እሱ በአምላክነቱ መቀጠል ይችላል ከሰማይ ሰማያት የወረደው ከመቤታችን ከቅድስት ድንግል ማርያም የተወለደው በመስቀል ላይ ሙቶ በመስዋዕትነቱ ያዳነን ዓለም የሚተረፈው በመብት ሳይሆን በመስዋዕትነት ነው አዎ የሴት መብቶች አሉ የወንድ መብቶች አሉ የህፃናት መብቶች አሉ የሰራተኛ መብት አለ የዜጋ መብት አለ ዓለም ግን የሚተረፈው በመስዋዕትነት ነው እያንዳንዱ ሰው ለመስዋይትነት ሲዘጋጅ ያን ጊዜ እንተርፋለን ልብ አድርጎ መስዋዕትነት ለሌላው የሚከፈል ዋጋ ነው መስዋይትነት ለሌላው መኖር የራስን መኖር ማክሰም ነው ለሌሎች ስንኖር ሌሎች ደግሞ ለእኛ ይኖራሉ ያን ጊዜ ኑሯችን የተሟላ ይሆናል እኔ ለእኔ ስኖረው ህወት አይሟላም እኔ ለሌላው ስኖር ግን ይሟላል ስለዚህም እናንተ የገሌን ቤት ትሰራላችሁ እገሌ ደግሞ የእናንተን ቤት ይሰራል እናንተ እገሌን ታጽናናላችሁ እገሌ ደግሞ እናንተን ያጽናናል ብዙ የእውቀት ክምችት በውስጣችሁ ቢኖር በመከራ ቀን ይሰወራችኋል በሐዘናችሁ ቀን ካጠራቀማችሁት ምክር አውጥታችሁ መጽናናት ያቅታችኋል ያጽናናችሁት ሰው ግን ሲያጽናናችሁ ልባችሁ ይረሰርሳል እኔ ለእናንተ እናንተ ለእኔ ስትኖሩ ያን ጊዜ ኑሮ እየተፈጀ ይመጣል የህይወት መንገዱ እየተገባደደ ይመጣል በአጭር ቋንቋ መኖር ጥበብ ነው ጥበብ ደግሞ ምንድን ነው ስንል ስለ ሌሎች ማሰብ ነው አይታችሁ ከሆነ ጥበብ አለን ብለው የሚያስቡ ሰዎች በራቸውን ከፍተው አደባባይ ነው የሚወጡት ጥበብ ያወለው ሰው ይጽፋል አደባባይ ወጣ ማለት ነው ጥበብ ያለው ሰው በአደባባይ ያስተምራል አደባባይ ወጣ ማለት ነው ጥበብ ያለው ሰው በር ዘግቶ አይቀመጥም በር ዘግቶ የተቀመጠ ጥበበኛ የገዛ ጥበቡ አፍና ተገለዋለች ጤንነቱን አይምሮን ሁሉ ያጣ ይችላል ጥበብ ለሌላው በመኖር እፎይታን ደስታን ተሰጠናለች የመስዋይትነት ኑሮ ይሄ ነው ወይን የበረሃ ተክል ነው በበረሃው አለም ላይ ተተክለናል በረሃ ማለት ምን ማለት ነው የሚታይ የሌለበት ጭው ያለ ለምለም የማይታይበት በረሃ ማለት ምን ማለት ነው የሚረገጠው እሳት የሆነበት አሸዋው እሳት የሆነበት በራው ምንድነው ውሃ እየጠጡ እንኳን ማያረካበት በራው ምንድነው የሰው ድምፅ ማይሰማበት ይሃለም በረሃ ነው ደግ ነገር ለማየት ይተቸገር ደግ ነገርን እምታዩት ዋጋ ከፍላችሁ ነው ከቤታችሁ ውስጥ ደግ ነገር ላታዩት ይችላላችሁ ከቤታችሁ ወጣ ስትሉ ደግ ነገር ላታዩ ትችላላችሁ በስራ ቦታችሁ ደግ ላታዩ ትችላላችሁ ደግ ነገርን ፈልጋችሁ እድሆች መርጃ የሙት ልጆች ማሳደጊያ የአረጋውያን መጥቆሪያ ጋር ሄዳ ዋጋ ከፍላችሁ ነው የምታዩት አለም በረሃ ነው ለደግነት ምቾት የለውም ዓለም በረሃ ነው የሚሰማ ነገር የለው የምንሰማው ነገር ሁሉ ጆሮን የሚገርዝ ነው ጆሮን የሚቆርጥ ነው እቺ ጆሮችን ከመጠኗ በላይ ነው የምትሰማው በየቀኑ የሰማቸውን ሳትፈይደው ሌላ ለመስማት ደግሞ ትፈልጋለች አለም በረሃ ነው በበረሃው ዓለም ላይ ለምለም መስክ ያለው እረኛው እግዚአብሔር ነው በበረሃው ዓለም ላይ ጥሩ ውሃ ያለው እረኛው እግዚአብሔር ነው በበረሃው ዓለም ላይ የዜማ ድምፅ ያለው የእረፍት ቃል ያለው እረኛው እግዚአብሔር ነው እግዚአብሔር እረኛዬ ነው የሚያሳጠኝለም በለመለመ መስክ ያሳድረኛል በእረፍት ውሃ ዘንድ ይመራኛል ነፍሴን መለሳት ስለ ስሙም በጽድቅ መንገድ መራኝ በሞት ጥላ መካከል እንኳ ቤድ አንተ ከእኔ ክፉን አልፈራም በትርህና ምርኩዝህ እነርሱ ያጸናኑኛል በፊቴ ገበታን አዘጋጀልኝ በጠላቶች የፊት ለቤት ራሴን በዘይት ቀባ ጽዋዬም የተረፈ ነው ቸርነትና ምህረት በህይወቴ ዘመን ሁሉ ይከተሉኛል በእግዚአብሔርን ቤት ለዘላለም እኖራለሁ የመጨረሻው ቃል ደንቅም ቸርነትና ምረት ይከተሉኛል በእግዚአብሔር ቤት ለዘላለም እኖራለሁ ሰው ቸርነትና ምህረቱን ሲያገኝ ያገኘበት አላማ በእግዚአብሔር ቤት ለዘላለም ለመኖር ነው ብዙ ሰው ደግሞ ቸርነትና ምህረት ሲያገኝ ነጥቆ ይሮ ከእግዚአብሔር ቤት ይለያል ብዙ ሰው እግዚአብሔርን የካደው እግዚአብሔር ሰጠው በረከት ነው ያ እግዚአብሔር ቤት ሌትና ቀን የማይታጣው በባዶ እግሮ ሰው ግንቡን እየታከከ የሚያለቅ ሰው የሚያነባው ሰውዬ ዛሬ ጠፋ ስትሉት ጥያቄያችሁ ራሱ ይገርመዋል እኔ እኮ እየሰራው ነው እኔ እኮ አግብቻ አለው እኔ እኮ ወልጃ አለው እኔ እኮ ትልልቅ እቅዶች ላይ ነው ያለሁት እግዚአብሔር አንዳንድ ጊዜ በረከትን የሚያዘገይብን በገዛ በረከቱ እንዳንክደው ነው ቸርነትህና ምህረት በህይወት የዘመን ሁሉ ይከተሉኛል በእግዚአብሔርን ቤት ለዘላለም ኖራለሁ ልጆቹን እስከ 14 እስከ 15 ዓመት ድረስ ወላጆች ያቆርባሉ ከዛ በኋላ ይቁም ተብሏል የሚል አዋጅ እንደተሰማ ወላጅ ራሱ ያስቆማቸዋል በሚቆረብበት ጊዜ ከቆርባን ይወጣሉ ልጆቹ በእግዚአብሔርም ቤት ለዘላለም ኖራለሁ እግዚአብሔር ቤት ለጠባይ ማረሚ አይደለም የምንመጣው እግዚአብሔር ቤት ለኮንትራት አይደለም የምንመጣው ለዘላለም ኖራለሁ አንድ አማኝ ለአካለ መጠን ደርሶ ከእግዚአብሔር ቤት አይወጣም ለአካለ መጠን ደርሶ ከወላጅ ቤት ይወጣል እግዚአብሔር ማለት የማይጎረመስበት አባት ነው ደረስኩ የማይባልበት አባት ነው እስከ ሽበት የሚሸከም አምላክ ነው ክብር ምስጋና ለርሱ ይሆን ወይን የበረሃ ተክል ነው እኛም በበረሃው ዓለም ላይ ተተክለናል ስለዚህ ልምላሜ ያስፈልገናል ፍሬ ያስፈልገናል ፍሬያችን ግን ነፃ አይደለም ጥቃቅን ቀበሮዎች አሉ የሚለቅሙ ወይን የከበረ ፍሬ ነው ዛሬ ወደ ፍራፍሬ መሸጫ ብንሄድ በውድ ዋጋ የምንገዛ ወይን ነው ወይንን በሀገራችን በመልኩ እንኳን የሚያቀው ጥቂት ሰው ነው እንኳን ሊበላው ዋጋውን ስሰሙ ትጠግባላችሁ። ወይን የከበረ ፍሬ ነው የጌታ ክቡር ደም የሚዘጋጀው በወይን ነው ወይን የከበረ ፍሬ ነው ክርስቲያን ወይን ነው እስራኤል ወይን ነው አማኝ ወይን ነው ክቡር ነው እኛ የከበርነን የከበርነን የምንለው ለማስታበይ አይደለም ለመታበይም አይደለም ዋጋውን ያላወቀ እርካሽ ቦታ እንዳይውል ነው ዋጋችንን ማወቅ አለብን እርካሽ ቦታ ላይ እንዳንውል ወይን የከበረ ፍሬ ነው አንድ ቃ ልጆቻችሁ ሲያነሱ ትደነግጣላችሁ አንዳንድ ዕቃ ያስደነግጣችኋል ምን መሰላችሁ እነርሱ ያንን እቃ ሲያነሱት ዋጋውን አያውቁ እናንተ ዋጋውን ስለምታውቁ ትደነግጣላችሁ ዋጋውን ስለማያውቁ ይሰብሩታል ዋጋውን ስለምታውቁ ትጠብቁታላችሁ ክርስቲያንነት ክቡር ነው አማኝነት ክቡር ነው በስላሴ ስም መጠመቅ ክቡር ነው የጌታን ስጋና ደም መብላት ክቡር ነው ክብረቱ ሲገባን ክብረቱ ሲገባን በዋጋው ልክ እንጠብቀዋለን ዛሬ ሰዎች ዓለማውያን በዓለማዊነት ተጋብተው የሚቆዩበትን ያህል በቁርባን ተጋብተው እየቆዩ አይደለም እንደውም በሱ ነገር የሚያገቡ ሰዎች ሲፋቱ ነው የማየው አትጋቡብኝ እያሉ ወላጆች ጭምር ይለምናሉ ለምን ወይንነን የከበርንን ዋጋውን አላወቅ ነው ዋጋን አለማወቅ እርካሽ ቦታ ያውላል ዋጋን አለማወቅ ዛሬ ክርስቲያን የሚባሉ ሰዎች የት ነው የሚውሉት በስመስላስ የተጠመቁ ሰዎች የት ነው እየዋሉ ያሉት ወገኖቼ እስር ቤት እኮ ያጣበበ የኛ ማኝ ነው በየግሮሰሪ ደጃፍ ላይ የምታገኙት የእኛ አማኝ ነው ዋጋችንን ካላወቅን መዋያችን እርካሽ ስፍራ ነው አባቶች የሚሉት ነገር አለ ነጭ ልብስ በግድ ያስታብያል ይላሉ ከነገር ናችሁ ነጭ ልብስ በግድ ያስታባ ይላሉ ነጭ ልብስ የለበሰ ሰው ስለ ንብሱ ንጽህና ሲል እላይ እንጂ መቀመጥ አይፈልግም ነጭ ልብስ በግድ ያስታባ ይላሉ እኛ የለበስነው ነው ነጩ ሸማ ክርስቶስ ነው በግድ ሊያስታብን ይገባል ምን አይነት ትቢት እኔ ማቆሻሻ እኔማ ርካሽ ቦታ ላይ አልውልም እኔማ አምላኬን አላስድብም የሚል ኩራት ሊኖረን ይገባል ወይን የከበረ ፍሬ ነው ይሄ ብቻ አይደለም ወይን ተደግፎ የሚቆም ነው መቼም ወይን እናውቃለን ወይን ሁልጊዜም ድጋፍ ይፈልጋል ወደ ላይ ለማደግ ምሰሶ ይፈልጋል አንድ ነገር ተራስ አለበት እንደገና ፍሬ ለማፍራት ደግሞ የሚያዝለው ይፈልጋል የሚሸከመው ይፈልጋል እኛ ወይንን እስራኤል ወይናት ክርስቲያን ወይ ነው ግን አምላኩን ተደግፎ የሚኖር ነው ምንም ነገር ስናቅድ እግዚአብሔር ከፈቀደ ምንም ነገር ስናልም እሱ ከእኔ ጋር ከሆነ የትኛውንም ሩጫ ስንጀምር እሱ ካስፈጸመኝ በእግዚአብሔር ላይ ያለ ማቋረጥ መተማመን አለብን ወገኖቼ ለነገ የሚተርፍ ነገር በእግዚአብሔር ተመክተን ያደረግነው ነው ስመ እግዚአብሔር ያልተጠራበት አይበረክትም እናቶቻችን አባቶቻችን የኖሩት በገቢ አይደለም በበረከት ነው ዱቄቱን ሲሰፍሩ የእግዚአብሔርን ስም እየጠሩ መሶቡን ሲከፍቱ የእግዚአብሔርን ስም እየጠሩ ያለኝ ትንሽ ነው አንተ አብቃቃልኝ እያሉ ነው ይሄንን በአይናችን በእውነት አይተናል በረከት ማለት ምን ማለት መሆኑን ቤት የያዘ ሰው ነው የሚያውቀው ብዙ አስገብታችሁ ለጥቂት ላይሆን ይችላል ጥቂት ገብቶ ደግሞ ለብዙ ሊሆን ይችላል እግዚአብሔር በሚጠሩት ጓዳ ይገኛል እንዴት እኔ እኩሽን አጋበዛለሁ እንዴት እኔ እጓዳ ጠራለሁ እንዴት እኔ ሌማት ውስጥ ጠራለሁ የማይል እግዚአብሔር ነው እግዚአብሔርን ተደግፈን የምንኖር ህይወትን በራሳችን አቅም ከለካ ነው በጣም ከባድ ነው ፍቅርን በራሳችን አቅም ከለካ ነው ከባድ ነው አንድነትን በራሳችን አቅም ከለካ ነው ከባድ ነው በእግዚአብሔር ግን ቀላል ነው ክርስትና ለመጀመር እግዚአብሔርን የሚፈልግ ለመጨረስ እኛን የሚጠራ አይደለም ክርስትና ከመጀመሪያ እስከ መጨረሻ በእግዚአብሔር ተደግፈን የምንፈጽመው ነው ጸሎታችን የእግዚአብሔር ጥገኝነታችን ማሳያ ነው እኛ የመለኮት ጥገኞች ነን በአለም ላይ ጥቂት ሰዎች ተነስተዋል ከእግዚአብሔር ጥገኝነት ውጭ መኖር እንችላለን ያሉ እነዚያ ሁሉ አንዱ በባህር ሰጠመ አንዱ እንደ ከብት ሳርጋጠ አንዱ የስልጣን ዘመኑ አበቃ አንዱ ከእንቱ አወዳደቅ ወደቀ አዎ ወይን ተደግፎ የሚቆም ነው ሁሉ ጊዜ በእግዚአብሔር መተማመን አለባችሁ ስለ ራሳችሁ በእግዚአብሔር ተማመኑ ስለ ልጆቻችሁ በእግዚአብሔር ተማመኑ ስለ ወዳጆቻችሁ በእግዚአብሔር ተማመኑ እግዚአብሔር አለ የፈጠረኝ ያውቃል ሲሉ ሰማላችሁ አይደለ እሱ ያውቃል እኮ እኔ ራሴን ጋብዤ ወደዚህ ዓለም አላመጣሁትም ክርስቲያን ለመሆን የመረጥኩት ሰው ለመሆን አልመረጥኩኝም የመረጠልኝ እሱ ነው የጋበዘኝ እግዚአብሔር በዚህ ዘመን ላይ በዚህ ቦታ ላይ ተገኝ ብሎ የጋበዘኝ እግዚአብሔር እሱ ያኖረኛል ለልጆቻችሁም በእግዚአብሔር ተደገፉ እናንተ ባደራ ተቀበላችኋቸው የፈጠራቸው ግን እግዚአብሔር ነው የሚያኖራቸው እግዚአብሔር ነው ለልጅ ሁልጊዜም የህይወት ካርታ መስጠት ነው የህይወትን ካርታ እንሰጠዋለን መራመድ የሱ ድርሻ ነው እንጸልይለታለን እግዚአብሔር ያቆመዋል ወይን ተደግፎ የሚቆም ነው ይሄ ብቻ ደ ወይን መገረዝ የሚፈልግ ነው ካልተገረዘ አያፈራ ካልተገረዘ መራራ ሁኖ ነው የሚቀረው ካልተገረዘ ጤንነቱ አይጠበቅም ስለዚህም የወይን ገበሬ ሁልጊዜም ጊዜም እኪሱ ውስጥ እጁ ላይ ምን ይታያል ስለት ይታያል መገረዝ ያማል ወገኖቼ ነገር ግን የደረቀው የማያስፈልገው ምግብ የሚሻማው በሽታ የሚያመጣው ነገር ተቆርጦ የሚወድቅበት ነው ከክፉ ባልንጀራ መሌት ያማል መገረዝ ስለሆነ ብዙ ዘመን ነው አብረን ያሳለፍ ነው ብዙ ትዝታ አለን ዋጋ የተከፈለበት ነው ግን ለመንፈሳዊነት ለክርስትና ፍሬ ስለማይጠቅም ግድ እንገርዘዋለን ክርስቲያን መሆን ማለት ለሚያም ስርዓት መታዘዝ ነው ይህን በደንብ አስቡት ክርስቲያን መሆን ማለት ለሚያም ስርዓት መታዘዝ ነው ህመም አለው በመገረፉ ቁስል ተፈወስን ነው እንደሚለው ፈውሳችን የመጣው በእሱ የመገረፍ ቁስል ነው በህይወታችን ፈውስን የምንለማመደው በመገረዝ በመቁሰል ሊሆን ይችላል አይታችሁ ከሆነ ለማማር የሚሄዱ ሰዎችን ወንዱም ፀጉር ቤት ሲሄድ ምንድነ የሚገጥመው ካለ ስለት ነው የሚገጥመው ስለት ነው የሚገጥመው ሴቷም በፀጉር ቤት ስትሄድ የሚገጥማት ነገር ስለትም አለ እሳትም አለ ሁል ጊዜ ውበት ከስለት ጋርና ከእሳት ጋር የተያያዘ ነው ለሚያም ነገር ካልታዘዝን መዋብ የለም መንፈሳዊ ውበት የሚመጣው ለሚያም ነገር ስንታዘዝ ነው አዎ እግዚአብሔር የወይኑ ገበሬ ነው አንዳንድ ነገሮችን እያመመን ይነጥቀናል ብዙዎቻችሁ ያልተመለሰ ጸሎት አላችሁ ለዘመናት የእግዚአብሔር እንደጃፍ ታንኳኳላችሁ አልተከፈተም እግዚአብሔር የከለከላችሁ ስላልቻል አይደለም ችሎ ከልክሏችኋል እየቻለ እግዚአብሔር ከልክሏችኋል እየቻለ እግዚአብሔር አዘግይቶባችኋል ለምን ስለማይጠቅማችሁ ለምን ኑሮን ለማትረፍ ህይወትን እንዳትከስሩ አንዳንድ ሰው ኑሮን አትርፏል ህይወቱን ግን ከስሯል ቤት አትርፏል ሰማይን ግን ከስሯል ልጆች አትርፈዋል ከእግዚአብሔር ብረት ግን ተለይቷል ኑሮን አትርፎ ህይወትን ከመክሰር ህይወትን አትርፎ ኑሮን መክሰር ይሻላል ወይን መገረዝ የሚፈልግ ነው አለማቋረጥ የምንማር የምንታረምነን ዓለም ይሄ ብቻ አይደለም ወይን ጣፋጭ ፍሬ ነው ወይን ምንድን ነው ጣፋጭ ፍሬ ነው የወይንን ጠባይ ስናይ ወይን በመጀመሪያ ወደር የሌለው መራራ ነው የሚያፈራው ከዛ በኋላ ጣፋጭ ፍሬ ያፈራል ክርስትና ልክ እንደዚሁ ነው ክርስትና ማለት አርብና እሁድ ነው መስቀልና ትንሣኤ ነው መከራው ይቀድማል ሐዘኑ ይቀድማል ውጣ ይቀድማል ፍፃሜው ግን ደስታ ነው ጌታችን አርብ ባይሰቀል ኖሮ እሁድ አይነሳም ነበረም። መከራ ያልተቀበለ ረፍትን ነው ጥንተ ተፈጥሮንም ስንመለከተው የዓለምን አወቃቀር ስንመለከተው ከመዓልቱ ሌሊቱን የሚቀድመው ሌሊት ይቀድማል ቀን ይከተላል መከራው ይቀድማል ደስታው ደግሞ ይከተላል ምናልባት ይህ ዓለም ለክርስቲያኖች ሌሊት ሊሆን ይችላል መዓልቱ ቀኑ ያለው ግን በሰማይ ነው ሞት ማለት ምን መሰላችሁ ልክ ሲነጋ ገነት መድረስ ማለት ነው ለሊቱን በሙሉ ስንጓዝ አድረን ሲነጋ ገነት መድረስ ነው ህይወትን ስትመለከቱት በአብዛኛው የሌሊት ክፍለ ጊዜ ነው ልክ ሲነጋ በሰማይ እንደርሳለን የጌታችን የኢየሱስ ክርስቶስ መምጣት ላይ ከተነገሩ መግለጫዎች አንዱ የንጋቱ ኮከብ የሚል ነው ንጋት ላይ የሚያበራ አለ ንጋት ላይ የሚታይ ኮከብ አለ ጨለማና ብርሃን ሲለያዩ ጨለማው ሲያልፍ ብርሃኑ ሲከተል የሚታይ የንጋት ኮከብ አለ እርሱ የንጋት ኮከብ ሆኖ የሚመጣ ከሆነ የዓለም ዘመኖች ጨለማ ናቸው ያሳለፍነው የጨለማውን ክፍለ ጊዜ ነው አዎ ወይን ጣፋጭ ነው ወይን ጣፋጭ ለማፍራት ግን መራራውን ሂደት አልፎ ነው ሰውየው ይሮጣል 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 ምን እያረክን ይሉታል ደስታን ፈልጌ ደስታን አጣዋት ይላል አይ ደስታን የምታገኛት ሐዘንን ካገኘሃት በኋላ ነው አትድከማሉት ይባላል ሰው ሁሉ ሐዘንን እጦትን ጉዳትን እንደሸሸን የሚኖረው ቢሸሸውም ይከተለዋል ደስታ ግን የምትገኘው ሀዘንን ካለፉ በኋላ ነው አሊያ ደስታን በክብሩ አንይዛትም መከራን ያላየ ሰው እረፍቱን አክብሮ አይዘው ችግርን ያላየ ሰው በረከቱን አክብሮ አይዘው ወይናችን አብቧልና የወይናችንን ቦታ የሚያጠፉትን ቀበሮች ጥቃቅኑን ቀበሮች አጥምዳችሁ ያዙልን ያ ያፈራው ወይን ጣፋጭ ብቻ አይደለም ያፈራው ወገኖቼ ጠላትም አብሮ አፍርቷል ያፈራቸው ጠላቶች ደግሞ ምንድን ናቸው ጥቃቅን ቀበሮዎች ናቸው እነዚያን ደግሞ በወይኑ ገበሬ ብቻ የሚወገዱ አይደሉም ደቦ እየጠራን ያለው አጥምዳችሁ ምንበሉልን ያዙልን አውጫጭኝ እየጠራን ያለው ከተማው በሙሉ ወጥመድ ይዞ የወጣ ነው እያለ ያለው ከፊት ለፊት በረከት እንደምታገኙ ምልክቱ ፈተናና መከራ ይበዛል እግዚአብሔር ለእናንተ ገበታ ሲሰራ እናንተ አይታየቸውም ጠላት ግን ያዋል እናንተ አይሸታችሁም ጠላታችሁ ይሸተዋል ስለዚህም ባላችሁበት ስፍራና በበረከታችሁ መካከል ላይ ጦርነት ያስነሳል አንዳንድ ጊዜ መድረሻችንን እያየ ነው ተቆራርጠን እንቀራለን ድልድይ ላይ የቆመን ሰው አስቡ ድልድዩ ይሰበርና መድረሻው እኮ ትንሽ ርቀት ነው 50 ሜትር ነው ድልድዩ ተሰብሮ መድረሻውን እያየው ይቀራል መድረሻችንን እያየ ነው እንዳንቀር መጠንቀቅ አለብን መታገስ አለብን ውስጣችሁ ብስጭት ብስጭት የሚላችሁ ከሆነ ጭንቅ ጭንቅ የሚላችሁ ከሆነ ሁሉም ነገር ጨለማ ጨለማ ሆኖ የሚታያችሁ ከሆነ መኖርም ማሰብም ማፍቀርም መስራትም መውጣትም መግባትም የሚደክማችሁ ከሆነ በረከት እየመጣ ነው ጠላታችሁ እየተዋጋችሁ ነው ራሳችሁን በወታደር ቅርጽ ማዘጋጀት አለባችሁ ወታደር ግጭት አይገርመው ምክንያቱም ዝግጅቱም ኑሮውም ለዚህ ስለሆነ ጦርነት አይገርመው ጦርነትም የሚያስደነግጠው ማንን ነው ካላችሁ ለመዝናናት የወጣውን ነው ወታደርን ግን አያስደነግጠው ከአንድ ወታደር ጋር አብራችሁ ተጓዙ እናንተ ተጓዥ ናችሁ ወታደሩም ደግሞ አብራችሁ እየተጓዘ ነው አንድ ችግር እናንተ ስደነግጡ ወታደሩ አቅሙ ብቅ ብቅ እያለ ይመጣል እናንተ ስትሻሹ እሱ ይጋፈጣል እናንተ ዝም ስትሉ በስልጣን ቃል ይናገራል በወታደር ቅርጽ በወታደር አቋም ህይወታችንን ከቀረጽናት አለም ቀላልናት በሌላ አገላለጽ ያለነው ኳስ ሜዳ ሳይሆን ጦር ሜዳ ላይ ነው ያለነው በጦር ሜዳ ውስጥ ነው በኳስ ሜዳ ውስጥ አይደለም ስለዚህም ወይኑ ሲያብብ የመጡት እነማን ናቸው ከአለን ወፎች አይደሉም ምንድን ነው የሚለው ጥቃቅን ቀበሮች ቀበሩ ስጋ በል ነው ወይንም ይበል አይደለም የሚመጣበት አላማ እናንተም አትበሉ ምን ይማልበለም ለማለት ነው አዳምና ህዋንን ሰይጣን ከገነት ያስወጣቸው ገነትን ለመውረስ አይደለም ለማንም አይሁን ብሎ ነው ጠላት ለማድፋፋት ነው የሚመጣው ጠላት ለማጥፋት ነው የሚመጣው ጠላት የማንም አይሁን በሚል ስሌት ነው የሚመጣው ወፎቹ ቢመጡማ ምግባቸው ነው ህልውናቸው ነው ወፎቹ ወፎቹ ወጥመር ላይሰራላቸው ይችላል ወፎቹ ወይኑም በመብላታቸው ላይወቀሱ ይችላሉ አዎ ጠላታችን በረከታችንን ለማድፋፋት ይመጣል እኛ በኃጢአት ስንወድቅ ጠላት ይቀደሳል ማለት አይደለም እኔም ረክሽ ያለው እነሱ ይርከሱ ነው ወይናችን አበቧልና የወይናችንን ቦታ የሚያጠፉትን ጥቃቅኑን ቀበሮች ጥቃቅኑን ቀበሮች አጥምዳችሁ ምንበሉልን ያሱልን እነኚህ ከተኩላ ዝርያዎች ቀበሮዎች ዛፍ ላይ መውጣት ይቀላቸዋል ስለዚህም የወይኑ አልጋ ላይ ወጥተው ከላይ ሆነው በ እየቆራረጡ እየከረቸፉ እያደማሙ ወይኑን ይጥሉታል ከዛ በኋላ ምንድ እላዩ ላይ ይንከባለሉበታል ያጠፉታል ዛሬ ብዙ ወይኖች እየጠፉ ነው ያሉት የሰውን ሀገር ባህል የሚበክሉ ትውልድን የሚያጠፉ ምን የሚያተርፉ ይመስላቸዋል ምንም ትርፍ እኮ የለው ግን በጥፋት የሚረኩዋሉ በትውልድ ውድቀት የሚረኩአሉ ወጣቶች ራሳቸው ላይ እንዲወስኑ የሚያደፋፍሯሉ ስልካቸውን ሰጥተው ጊዜ ሰጥተው ቀለል ያለውን መንገድ በርታ የሚሉኳሉ። ይሄ ዘመን ስለ ረቂቃን አጋንንት ብቻ አይደለም ልቡሳነ ስጋ አጋንንት ስጋ የለበሱ አጋንንት ያሉበት ዘመን ነው ወይኑን የሚያጠፉ የደረሱ ወይን ወጣቶቹን የሚያጠፉ የደረሱ ወይን ክርስቲያኖችን አገልጋዮችን የሚያጠፉ ብዙዎች ናቸው እነኚህ ጥቃቅም ምንድናቸው? ናቸው ቀበሮች ናቸው ማንም አትኩሮታ ያደረግባቸው ተረስተው ግን ከታወሰ ሰው በላይ የሚያጠፉ ናቸው ስለዚህ የቀበሮቹ አላማ ምንድን ነው ማጥፋት ብቻ ነው የሚያጠፉትን ይላል እዚህ ጋ ልብ አድርጎ ቀበሮቹ የተተከለ ጎመን አይደለም እያጠፉ ያሉት ውድ የተባለውን ወይን ክርስትናችን ክርስቶስ ውድ ዋጋ የከፈለበት ነው ጠላትም ውድ ውጊያ የሚያደርግበት ነው ሰይጣን በርካሽ አይደለም የሚዋጋን ያገኘነውን ስለሚያውቅ ነው የያዝነውን ስለሚያውቅ ነው ብዙ ሰዎች ወደ ክርስትና ከመጡ በኋላ በከባድ ትግል ውስጥ ያልፋሉ የዘላለም ጥያቄ ተመልሷል የዘላለም ጥያቄ ከተመለሰ ሌላው ጥያቄ አስደንጋጭም አይደለም ግን ወደ ክርስትና ከመጡ በኋላ በከባድ ማዕበል ውስጥ የሚያልፉ ሰዎች አሉ በከባድ ትግል ውስጥ የሚያልፉ ሰዎች አሉ ወገኖቼ ወደ ቤተ ክርስቲያን መሄድ ወደ አባታችሁ ወደ እግዚአብሔር ቤት መሄድ ወደ ወላጆቻችሁ ቤት እንደሚሄድ ቀላል አይደለም የእግዚአብሔርን ቃል መስማት ዜና እንደ መስማት ቀላል አይደለም ትግል አለው ፈተና አለው ፈተናውና ትግሉ የነገሩን ውድነት አመልካች ነው አንዳንድ ጊዜ እናንተ ያላችሁን ነገር ከምትረዱት በላይ የሚጠሏችሁ ያላችሁን ነገር ውድነት ያውቁታል ምን እንዳላችሁ ያላችሁ ነገር ክብረቱ ዋጋው ጠላቶቻችሁ ጋር ያለው ለዚህ ነው የሚዋጓችሁ ግልጽ ነው የምናገረው ሬሳን የሚደበድብ ጀግና የለም ከተደበደባችሁ በህይወት አላችሁ ማለት ነው ሬሳን የሚደበድብ ጀግና የለም ከተደበደብን ከቆሰልን አለን ማለት ነው ቀበሮቹ ውዱን ነገር ወይን ለዩ አንድ ሁለተኛ ጊዜውን ለይተዋል ወይናችን ምን ብሏልና አብቧልና ይሄ ምንን የሚያመለክት ነው ጊዜን የሚያመለክት ነው ወይኑ የሚያብብበትን ጊዜ አውቀው መጡ ጠላት ሁል ጊዜም ድሉን የሚፈልገው በጊዜ ውስጥ ነው ስለዚህ ወይኑ ሲያብ አብሮ ጠላትም ያብባል ያብባል አሁን ያላችሁ ነገር አለ ሲጨምር ፈተናም አብሮ ይጨምራል ክፍሉ ከፍ ባለ ቁጥር ፈተናውን ከፍ ይላል ግልጽ ነው አለምናገረው ሁለተኛ ደረጃ ያለው ተማሪ አለው የራሱ ኮሌጅ ሲገባ ይጨምራል ፈተናው አብሮ ከፍ ባሉ ቁጥር ፈተናውን ከፍ ይላል ስለዚህ ባላችሁ ላይ ሲጨመር ትግሉም እየጨመረን የሚመጣው እራሳችሁን ለትግሉ ማዘጋጀት አለባችሁ አዎ ይሄ ዘመን ስናየው ለእውነቱ አገርም ቤተ ክርስቲያንም የሚያፈሩበት ዘመን ነው የሚያፈሩበት ዘመን ነው እዚህ ጋር ቆሞ አንድ አባት ሲናገሩ መላው ዓለም የሚሰማበት ዘመን ነው መላው ዓለም የማፍራት ዘመን ነው ትውልዱ በቀላሉ እውቀትን መያዝ የሚችል ነው እውቀት እንደ መሰረታዊ ፍላጎት በሁሉ ቤት እየገባ ነው ያለው እንደሚበላው እንደሚጠጣ ሁሉ እውቀትም አንዱ ምግብ መጠጥ ሆኗል ስለዚህ ዘመኑ የማፍራት ዘመን ነው ነገር ግን በዛ ላይ አብሮ ጠላት እየበዛ ነው ያለው ወይኑ አብቧል ጠላቱም አብሮ አብቧል ስልጣኔው ለበጎ ነገር መጓጓዣ ብቻ አይደለም ለጥፋትም መጓጓዣ እየሆነ ያለው እንዴት ነው የምናጠፋው ወጥመዱን በወጥመድ እንዴት ነው የምንሽረው እነዚህ ቀበሮች መጠናቸው ሲገለጥ ምም ተብሎ አለ ጥቃቅን ለምን መሰላችሁ ትልልቅ ቀበሮች የወይን ግንድ ላይ ቢወጡ ይጥላቸዋል ጥቃቅኖቹ በጣም ትንንሾቹ ገና የተፈለፈሉት ግን በቀላሉ መውጣትና መድረስ ይችላሉ ጥቃቅን ጥቃቅን ስለሆኑ የሚናቁ አይደሉ የሰው ልጆችን ለሞት ስለሚያበቁ በሽታዎች እንነጋገር እስ በልባቸው አስቡ መድኃኒት ያልተገኛላቸው በሽታዎች ነገሌ ነገሌ የሚባሉ በጣም የሰውን ልጅ ለሞት የሚዳርጉ ነገሮች ግን በአይን ምን የማይታዩ ናቸው ጥቃቅን የሚናቅ አደለም በአይን ከሚታዩ በላይ በአይን የማይታዩ ነገሮች እጅግ አስፈሪዎች ናቸው ጥቃቅን መባላቸው እይታችንን እንድናጎላ እንጂ እንድንዘናግ አደለም ታዲያ እነኝ ጠቃቅን ቀበሮች በምንድን ነው የሚጠመዱት የመጀመሪያ በቃሉ ነው የእግዚአብሔር ቃል እኛን ይፈታል ጠላትን ግን ያስራል በምድር ያሰራችሁት በሰማይ ታሳቢ ሆን የቃሉ ስልጣን እኮ ነው ይሄ የእግዚአብሔር ቃል አማኙን ሲፈታ ጠላትን ግን ያስራል የቃሉን ሰይፍ ያዙ ይላል አይደለም የቃሉ ሰይፍ ቃሉ እናንተ ጋ ነው በረከት ጠላት ጋ ግን ሲሄድ ሰይፍ ነው የሚቆርጥ ነው አሁንም የምናጠም ነው ጥቃቅን ቀበሮችን በማስተዋል ነው ማስተዋል ሁለተኛው ሳይሆን ሶስተኛው አይን ነው ማስተዋል ሶስተኛው ጆሮ ነው በጣም ጽሞና ይፈልጋል አሁንም በመመርመር ነው አመታዊ ምርመራ ያላቸው ሰዎች አሉ ስለመማቸው አይደለም ግን ያለንበትን ደረጃ እንወቀው ብለው አንዳንድ ድርጅቶችም ደግሞ ከሚከፍሉት ኢንሹራንስ የተነሳ ሰራተኛው ካልተመረመር አያስቀጥሉትም መመርመር ምን ደረጃ ላይ ነው ያለሁት ምን ላይ ነው ያለሁት ያሉበትን አድራሻ ማወቅ ጥሩ ነው ችግሮች የሉ እንደሆነ መልካም ነው ችግሮች ካሉም በለጋነቱ ነው የሚደረሰው በትንሽ አቅሙ ነው የሚደረሰው ስር ሳይሰድ ነው የሚደረሰው ማለት ነው መመርመር ጥሩ ነው ችግርን በጠዋቱ ለመቅጨት ይረዳል በችግኙ ለመቁረጥ ይረዳል ታዲያ በዚህ ዘመን ላይ ያለው ጥቃቅን ቀበሮች ምንድን ናቸው እነኝህን ለማየት ደግሞ በቀጣዩ ክፍል ላይ ጊዜ መውሰድ ያስፈልገናል ወይናችን አብበዋልና የወይናችንን ቦታ የሚያጠፉትን ቀበሮች ጥቃቅኑን ቀበሮች አጥምዳችሁ ያዙልን አንዳንድ ጉዳዮች አንዳንድ ትግሎች እርዳታ ይፈልጋሉ እንደውም እርዳታ የሚያስፈልግን ወይኑ ሲያብብ ነው ስታጡ አይደለም ጸልዩልኝ ስታገኙ ጸልዩልኝ በሉ ሲሳካ ጸልዩልኝ በሉ ወደ ከፍታ ማማ ስትወጡ ጸልዩልኝ በሉ ምክንያቱም ንጉሱ ደቦ እየጠራ ነው ያለው አጥምዳችሁ ያዙልን እያለ ነው ያለው በጸሎት አግዙኝ ልጄ ሊያገባ ነው በጸሎት አግዙኝ ቤት ገዝቻለሁ በጸሎት አግዙኝ ለስልጣን ታጭቻለሁ ጸሎት የሚያስፈልገው እዚህ ነው ከስኬት ውጭ ያለው አለመሳካትማ እራሱ መካሪ ነው ራሱ የሚያርም ነው ራሱ ወደ ቅርጽ ውስጥ የሚከት ነው በአለም ላይ ለሰው ልጆች ትልቁ ችግራቸው ከረሃብ ይልቅ ጥጋብን መቋቋም አለመቻለሁ ለአምላካችን ለእግዚአብሔር ምስጋና ይሁን አቤቱ አምላካችን እናመሰግንሃለን ስለሰጠህን ጊዜ ስለበጎ በጎ በረከትህ እናከብርሃለን በረከታችን ወይናችን አብቧል። ነገር ግን ጠላት ደግሞ በተለያየ መንገድ በትውልድ በሀገር በዘመን ላይ ደግሞ ይሰራል የተወደድከ ጌታ እግዚአብሔር በተባበረ ጸሎት በተባበረ የክርስቲያን አንድነት የጠላታችንን ስራና ምክር ደግሞ ለማፍረስ አቅም እንድትሰጠን አቤቱን እጸልያለን ስለ ሁሉም እናመሰግንሃለን ሰዓቱን ጊዜውን ሁሉ በመባረክ አቤቱ ባርክልን በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽንላንተ ይገባሃል ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘውትርም ለዘላለሙ አሚን